ብዙ ወጣት ማህበረሰብ የሚገኝባት ኢትዮጵያ ወጣቶች ከሚያነሷቸው ጥያቄዎች መካከል ብዙዎቹ ከስፖርትና መዝናኛ ማዕከላት ጥረት ጋር የሚያያዙ ናቸው። እነኚህ ማዕከላት ደግሞ በከተሞች አካባቢዎች በስፋት በችግርነት ይታያሉ። ለመሆኑ በደብረ ብርሃን ከተማ በወጣቶች ስፖርትና መዝናኛ ማዕከላትን በማስፋፋት ረገድ ከተማ አስተዳደሩ ምን እየሰራ ነው ስንል ዛሬ በብርሃን አምባ ዝግጅታችን ወደ እናንተ እናደርስ ነው። ሰላም ክቡራትና ክቡራን ተመልካቾቻችን በያላችሁበት እንደምሰንብታችኋል። የዛሬ የብርሃን አምባ ትኩረታችን ሲል እንዳነሳ ነው በከተማ አስተዳደሩ የተለያዩ ክፍለ ከተሞች ላይ የወጣቶች መዝናኛ ማዕከላትና የስፖርት ማዕከላት በማስፋፋት ረገድ ምን እየተሰራ እንደሆነ ቅኝት ልናደርግ ወደናል። የፕሮግራሙ አዘጋጅ ገንዘብ ታደሰ፣ ፕሮግራሙ በማስተዋወቅ በኩል ደግሞ ኤልያስ ፈጠና አብራችሁ ቆያለሁ። መላኩልም አለኝ በካሜራው በኩል ከኛ ጋር ቆይታ የሚያደርግ ይሆናል። በቅድሚያ የምንመለከተው መረጃ ይሆናል። መረጃውን ተከታተልን ተመልሰን እንገናኛለን። የስራና ክህሎት ሚኒስቴር ባዘጋጀው የቴክኖሎጂና የክህሎት ውድድር ላይ አበረታች ውጤት ማግኘቱን የደብረ ብርሃን ፖሊቴክኒክ ኮሌጅ አስታውቋል። ኮሌጁ ሚኒስቴር መስሪያ ቤቱ ባዘጋጀው ውድድር ላይ 3 የወርቅና 4 የነሐስ ሜዳሊያዎችን በሽልማት መልክ አግኝቷል። ሚኒስቴር መስሪያ ቤቱ ክህሎት ለተወዳዳሪነት በሚል መሪ ሐሳብ ውድድሩን ማካሄዱ ይታወሳል። የአማራ ክልል ባካሄደው መሰል ውድድር የደብረ ብርሃን ፖሊቴክኒክ ኮሌጅ የመጀመሪያውን ደረጃ የያዘ ሲሆን በሀገር አቀፍ ደረጃ በተካሄደው ውድድርም ከፍተኛ ውጤት አስመዝግቧል። ኮሌጁ የህብረተሰቡን ኑሮ ሊያቃልሉ የሚችሉ የተለያዩ ቴክኖሎጂ ውጤቶችን እያመረተ ስለመሆኑም ታውቋል። በአሰልጣኝና በተመራማሪነት ዘርፍ በቴክኖሎጂ ዘርፍ ውጤት ላመጡ የቴክኖሎጂ ፈጣሪዎችም ከሚኒስቴር መስሪያ ቤቱ የገንዘብና የሜዳሊያ ሽልማት ተበርክቶላቸዋል። የደብረ ብርሃን ብልጽግና ፓርቲ ጽህፈት ቤት ከአባላቱና ከታችኛው የአመራር መዋቅር ጋር ያደረገውን ውይይት አጠናቋል። በውይይቱም ህዝቡና መንግስትን ከፓርቲው ጋር የሚያራርቁ ነገሮችን በመታገል ረገድ ሀሳቦች ተነስተዋል ተብሏል። ህብረተሰቡና ፓርቲውን እያራረቁ ያሉ የሐሰተኛ መረጃ ስርጭትን በመከላከል ረገድ ስራዎች ሊሰሩ እንደሚገባም ተመላክቷል። የአማራ ህዝብ የሚያነሳቸውን ያደሩ ታላላቅ ጥያቄዎችን ለማስመለስ የፓርቲው የላይኛው አመራር መስራት እንዳለበትም ተነስቷል። የአገልግሎት አሰጣጥ፣ የኑሮ ውድነት እና ሌሎች መሰረታዊ የህዝብ ጥያቄዎችን መሰረት ያደረገ ጥልቅ ውይይት ተደርጓል ነው የተባለው። በውይይቱም ባለሰባት ነጥብ የአቋም መግለጫ በማውጣት የተጠናቀቀ ሲሆን መሰል ውይይቶች በቀጣይም ከማህበረሰቡ ጋር እንደሚደረጉ ይጠበቃል። መረጃውን ተከታተልን ተመልሰናል። ክቡራትና ክቡራን አብራችሁን ስላላችሁ ከልብ እናመሰግናለን። አሁንም እስከ ዝግጅታችን ፍጻሜ ድረስ አብራችሁን ልትቆዩ ነው በአክብሮት የምንጋብዛችሁ። ቀጥለን ወደ እናንተ የምናደርሰው እንግዲህ በከተማ አስተዳደሩ የመዝናኛ ማዕከላትና የስፖርት ማዕከላትን ከማስፋፋት ጋር በተያያዘ የደብረ ብርሃን ከተማ አስተዳደር በርከት ያሉ ስራዎችን እየሰራ ነው የሚገኘው። ወጣቶቹ በአካልና በአእምሮ ውጤታማ እንዲሆኑ ከማድረግ ጋር በተያያዘ የስፖርት ማዕከላት ትልቁን ድርሻ ይጫወታሉና እነኚህን ስራዎች በመስራት በኩል ለመሆኑ ከተማ አስተዳደሩ መሬት ላይ ምን ምን ስራዎች አሉት ብለን እንጠይቃለን። በቀጥታ ወደ ፕሮግራሙ ወስዳችኋለሁ፣ አብረን እንቆይ። ስሜ ቶማስ መኮንን ይባላል። የደብረ ብርሃን ከተማ አስተዳደር ወጣትና ስፖርት መምሪያ ኃላፊ። አሁን ያላችሁበት ቦታ ወጣት ማዕከል ይባላል። ወጣት ማዕከል ማለት ወጣቶች በመልካም ስብዕና ተቀርጸው ለሀገራቸው መልካም አስተዋጽኦ የሚያደርጉበት ምቹ ቦታ ነው። በከተማ አስተዳደር ደረጃ 4 ወጣት ማዕከሎች አሉ። ወጣቶች ስብዕናቸውን የሚገነቡበት ቦታ ማለት ነው። ይሄ አሁን ያላችሁበት በተለምዶ የ04 ወጣት ማዕከል ይባላል። በአሁኑ አጠራር ደግሞ የእምዬ ምኒልክ ክፍለ ከተማ ሰላም ጮራ ቀበሌ ስር የሚገኝ ወጣት ማዕከል ነው። በዚህ ወጣት ማዕከል ውስጥ ኢንዶር ጌሞች አለ፣ አውትዶር ጌሞች። ኢንዶር ጌሞች የምንላቸው አሁን የማሳያቸው ናቸው። ወደፊት የውስጥ ጌሞች ያሉበት ቤተ መጻሕፍት በሃርድ ኮፒ እና በዲጂታል መልኩ የተሰነደ ቤተ መጻሕፍት አለ። ካፍቴሪያ አገልግሎት በተመጣጣኝ ዋጋ የምንሰጥበት አገልግሎት አለን። ታች ጂም ቤት እና ኤሮቢክስ የሚሰሩበት ቦታዎች አሉ። በተጨማሪ ለወጣት ማህበሮች እና ለክበባት ለቢሮነትም ያገለግላል ማለት ነው። በተከታታይ የማሳያችሁ ኢንዶር ጌሞችን፣ ቤተ መጻሕፍቱን፣ የስልጠና ማዕከል አዳራሽ እና የካፍቴሪያ አገልግሎት ይሆናል። ቅድሚያ የምንጀምረው የውስጥ ጌሞች ወይም ኢንዶር ጌም የሚጫወትበትን ቦታ አብረን እንይ። ይሄ ጆተኒ ሚኒማም በአመት ውስጥ ከ10000 ሰው በላይ ነው አቴና እንትን ይዛለን መዘግባለን የሚገባ የሚወጣው ከ10000 ሰው በላይ ይሳተፋል። ሚኒማም ማለት ነው ማለት የሚገቡትን የሚወጡትን የምንቆጣጠርበት የራሳቸው አቴናስ መያዣ አለ። ስለዚህ እስከ 10000 ሰው ይይዛል በአመት ውስጥ።
بايا شوت ملكو وتأتوا شيء جل جلو يعيثانال عندما موزي أكبابي يا كاسكرين يا قاست واتا سكرين من نائبات بوتانا غونلا غوندمو بنا يتتان يا وتأت ما كلو سراس كيا جاندار نعروشين يقلص الله شوال مالتنا عم بالو كونديشن زرارة وتأت ما كان هاب من بالملكو أو دور نين دور بميلو بولت بتكفل منجد عمالت اللي مسراتي يموكرن لوتات معكل لوتات سبنا مجنبيا كما برسبوغا كسبوغا يالا اللي جنينيونت بتعم يتشاشا لنو إنيا تماريو تشن سوو تشن وطاتو تشن من سبو كتمرتبيت كسب سبالاي منامن غلس ايا رغب بتشالي متان زي عدراشا لن عدراشا تشنس بميقبو جزي من ستاونا قلقلو بروف بمارك سپورتینگو چیم بتشالو آگا و آگا از کلم دونه نه یا لومونی تا نسوم با ما کلم الکو سرتون دیتا کامو به میلو کندیشن یعنی نکه ایده و تاتو چون من سبب کندیشن اینه اندراتو که و تاتو میشه تو آگلگلو تندم تاوت علی بالی بوتا کمیون از دی بوتا لی بتدام بروزو آهن یه متاتو بسات یه تمرتبی سعنه من دنو که تمرتبی تو چه لسا وچ لایبرری کلایبرری وارد آزی کازی وارد آسپورت بیت کاسپورت بیت یه دادم و وارد بیت آچاو میدو بتن عقب نام فتره بته چاله متن سوسنیان کما برتر تا سوت آتن دزی سوال بته چاله نگر آپورتیونیتیونیام متاچان و دزی یاد رگ مینیسی مالن لیت باله ملکو دزان دزاقل گلوت یه ستن باله نبساتی اندم تا کو و تا ماکل اچیله یه سراغ دلفت ارای فتار نلای چو و تا توچ تدرش توی نوت و تا توچ سوست اینترپرایز چال سوست اینترپرایز چالو آن دنیا بزی جیمی روبیکس نا گیم اوت به میل چو اتانو آن دنیا دمو کافی نو آن دنیا دمو کلای مدلو چنا یالو تنگار سلطان به مستدم بن زیمال ل مدلو چ سلطان به میست بکه یه تدرش جو مادر سمنتنا چو ات در رجوت با مدل بس زر فکن سلطان هم میشه تو بسات کسوس متو بلای و تاتو چند چو بسین آدمو ادور نه ادور به میباله سهات لجوت چو ناچو یوب گرم گردن چه چو به میل مهابری در راستن اسکه بنا چو نزال لجوش دمو به یه پلولای آن دند سرعت نیال چو اکلا لاسی دمر و دست راست دست کبابی ناچو کت سدادگا که گیم تاچم که جیموگا تیایزو یا الله چه سرعتی نیا بسرعت چون نسو که زت ای ولی سرعتی نیا الله چه ماله دنو نسو سبات ناچ که سرعت دلفت راستی بتهام بته چاله متن این نماس بنو آن دنیا نیا ما اکالون اندزیاد درشت سرعت آچو نسو ل اندیت صدات لوت آت ما اکالون لاندیت صدات و میون واگانو و دم اکالوی اسگبان آچو مکن ادو سرتاو تکایران نگذدم ولی میمت آتولد به سرعت یاستل لفادو میلون است سلیز این دمو ممیر واسه کمیت الانات ایچا یان سال به طورو کندیشنی یا تنکا کنم میل اسوال دو تا دنسپورت ممیر یا یه انترپرایزوچ و تا ماکلی و تا سیب نامگم به ماکلی نیزارو ایف کردم میادو یا و تا سیب نامگم به ماکلوچ هفت مگی اسیون و تا توچ میزنانو باچو بالی بودای نهورو و تو روز نوگاری کار زمی در رگ بگوتن نگرگن یه وقت ما کردی جمر و تام چکر نبرن دیلمت یعنی با ماست من بسته تله یک تا چه به ماست و تام ما کردیم با اینترپرایز دیگه بار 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 نزی یه اینترپرایز کسی کتای میونم دنو و تام ما کرد راسو با تام نسبت ممیراست ما کتای ماست رادو رو میترد راسو میآگی یون اینکام ونگابی نان تسراس که اجیو چیمونو چلان لایبرری اصلا بر برکت ایسوایی لکاتر لذت گری راسون بر راسون ریجنریت آروک است راتر آماره لذی آن لذی انترپرایز وچ یا گزیه کویت آچونه چار راسون بوده تشکر گرو بوده کفته نیا بالات یه مورو یارو تنگ روچ به من کسی میتراش دارم یون آماره تک کلاونیم اند آلکن تومیه به من راو بوردم میبالله بوردم سب سب من راو بالا فینت نیادم وقت ساعت وینت وقت سه سه نبسط لوت آتو کسرات دلفت آرکویا
አሁን ባለው ኮንዲሽን መንግስት አቅም ኖሮት ይሄን ወጣት ማዕከል ሙሉ ንብረት አሟልቶ ወጣቱን ተደራሽ ማድረግ ይቻላል ወይ? አሁን እስከዛው ድረስ የተደራጁ ወጣቶች ተበድረው ይግቡና አቅም ይፍጠሩ። አቅም ፈጥረው እነሱ ወደ ተሻለ ሲሸጋገሩ እኛም አቅም አግኝተን ማዕከሉን በራሳችን ስራ አድርገን አሁን ባለው ኮንዲሽን መምሪያው በሚሰጠው አቅጣጫ ድረስ ጥሩ ነው። እኛ በጣም ወደውና ምናከብረው ነገር አብሶ በመምሪያ ከተማ ሪዮፖሊታን ቶና በመምሪያ ደረጃ ከተከፋፈለች በኋላ ብዙ ማናቃቸው መብቶቻችንን እንድናገኝ ተደርጓል። ከመምሪያው በሚመጡ አቅጣጫዎች ወጣት ማዕከልን ለማስመሰል ማን ነው መስራት ያለበት? ወጣቱ በምን አይነት መንገድ ነው የሚያስተዳደር ያለበት? እንዴት ያስተዳደር ራሱን በራሱ እንደዚህ አድርጎ ያስተዳደር በሚለው ሳና መስግና እናልፍ። ከተማ አስተዳደር ይህ ወጣት ማዕከል ሞዴል ወጣት ማዕከል ማለት ወደው ዋላ ለምናሳያቸው ይሆናል ያለው ነገር የኢንዶር ጌሞች አውትዶር ጌሞች 13 የስበት ማዕከል ወይ የስብና መገንቢያ ከሚባሉት ኦልሞስት 6ቱ ያካተተ ነው። 6ቱ ምን እንደምንላቸው የካፍቴሪያ ይሰጣል፣ የውስጥ ጌሞች ይሰጣል፣ የቤተ መጻሕፍት ይሰጣል። ቤተ መጻሕፍቱ ማርክ በዲጂታልም ክበባት ኮምፒውተር ማሰልጠኛ እና አውትዶር ጌሞችን ሙከራ ያደርጋል። ስለዚህ ይህ ወጣት ማዕከል ከተሞስ ካሉ ወጣት ማዕከሎች ትልቁን ድርሻ ይዘው የወጣት ማዕከል በምናገኘው ፋይንዲንግ መሰረት እስከ 10000 ወጣቶች እዚህ ወጣት ማዕከል ይሳተፋሉ። በድግግሞች ማለት ይህ ማለት ነው ከተማ ላይ በፖለቲካሊም ኢኮኖሚካሊም የወጣቱን አስተሳሰብ ወጣቱ ሌላ ቦታ እንዳይሆን ሰቅቶ ሀሳቡን ይዞ በመልካም ስነ ልቦና ተቀርጾ ለከተማችን እድገት ጥሩ አስተዋጽኦ የሚያበረክትበት ይሆናል ማለት ነው። ያው በቀጣይ ሲኒማውን ነው የምናየው። ወደ ሲኒማችን እቺ ሚኒ ሲኒማችን የምትባለው አነች የምትየው እቺ ቪአይፒ ትባላለች። አጠር ላለ ሰው በተሻለ መልኩ አገልግሎት ለመስጠት ያዘጋጀናት ነች። ኦልሬዲ በትንሹ እስከ 50 ሰው ድረስ ታስተናግዳለች። 50 ሰው ለየት ባለ ኮንዲሽን አዲስ እንግዳ ሲመጣ ወይም በቪአይፒ መገልገል ሲፈልግ ፊልሞች አዳዲስ አማርኛ ፊልሞች ምናምን ሲመረቁ እዚህ ነው ኦርደር አድርገን እናሳየው። ማቴሪያል ያሟላልን መምሪያችን ነው። እዚህ ውስጥ ያሉ ማቴሪያሎች ከቴሌቪዥን ጀምሮ ያሉትን ነገሮች ወንበር ምናምን ይህንን አዘጋጅቶ ለየት ባለ ኮንዲሽን የአማርኛ ፊልሞች አዳዲስ ምናምን በሚመጣበት ጊዜ እዚህ እንግዶች ሲበዙብን ወደዚህ በማምጣት እናሳያለን ማለት ነው። ያው ይህ ሲኒማ ሁለተኛው ሲኒማ ነው፣ የዋናው ፕሮጀክት አለ። አሁን ይህን አላማችን ምንድነው? እኛ 7D እና 3D ማስጀመር ወደፊት ግልጽ ነው። 3D አሁን የጨለመው የሚሰራው ለዛ ነው አለ። እንደውም 3D አለ መነጽር ኖረናል፣ ሀይቆች ማነው ሪኮርዶች ኖረናል። ይህ እዚህ ጋር የምትሰራሩ ነገሮች እንሰራና ወደ 7D እና 3D ሙሉ ለሙሉ ማዞር እንደደብራል። 3D 7D የለም። ስለዚህ ለዛ በቪአይፒ በመምሪያ ደረጃ እቅዳችን ቪአይፒ ሰዎች እንዲያዩ እና ደግሞ 3D እና 7D ለከተማው ማስተዋወቅ እንሰራ ሰዎችን ለከተማው ወጣቶች ማለማመድ ነው። ሆነች ያለ ወደ ላይብረሪያችን ነው እየሄድን ያለ ነው። ኖርማሊ ዲጂታል ነው፣ በጣም አሪፍ በሚባል ኮንዲሽን ነው ያሉትን ኮንዲሽኖች የምንሰጣቸውን አገልግሎቶች አዌርነስ የምንፈጥረው ትምህርት ቤት ላይ፣ በአብዛኛው ትምህርት ቤት ላይ ነው። እኛ ጋር መጥተው ተሰብሳቢዎች ላይ አዌርነስ እየፈጠርን የሄድንበት ግንዛቤ የፈጠርንበት ኮንዲሽን አለ። ዲጂታል ላይብረሪ እና ሀርድ ኮፒ እና በዲጂታል መልክ የምናገኝበት ቦታ ላይ ያለ ነው አሁን ያለ ነው። እውነት ነው። በደረጃ ነው ያስቀመጥ ነው። ኖርማሊ በዚህ በኩል ያሉት ታሪኮች ናቸው። ከ8 እስከ 12 ባለው ዩኒቨርሲቲ ሌብል በሳይንስ ምናምን ሌብል ባሉ ኮንዲሽን ነው ያለው። ሁሉንም ኦርደር አድርገን እንደዚህ ያስቀምጣል። ይሄኛው የካልኩለስ ማቴማቲክስ አልጀብራዎች ሁሉም አለ፣ በኦርደር ነው የተቀመጠው። እነዚህ መጽሐፎች ቶሚ ከደብረ ብርሃን ተወላጅ ዲያስፖራ ፍቅር በጎ አድራጎት የሚባል ማህበር አለ እኛ ላይ የሚሰራ ማለት ነው። 04 ወጣት ማዕከል መርጦ በዛ መንገድ ከ30 ሺህ በላይ መጽሐፎች አምጥተውልናል። ኖርማሊ
መደርደሪያዎች አስተካክለን ለመደርደር ያዘጋጀን ስለሆነ ነው። ከኬጂ ከነርሰሪ አንስቶ እስከ ዩኒቨርሲቲ ሌቭል ባለ ደረጃ ነው የመጣልን መጽሐፉ ማለት ነው። እነዚህ ፍቅር በጎ አድራጎት ማህበር እንደምታዩ በጣም ብዙ መጽሐፎች አግዞን እኛ ደግሞ ባለ ላይ አጠናክረን ሃርድዌሩን በዚህ መልኩ ነው እያስተናገድን ያለ ነው ማለት ነው። ደብረ ብርሃን ተወላጆች ግን ውጭ ሀገር የሚኖሩ ሰዎች መምህር ቀጥረው በኋላ ምናየዋለን መምህር ቀጥረውልን ኮምፒውተሩ ዲጂታል እንዲሆን ኖርማሊ ብዙ ኮምፒውተሮች ድጋፍ በማድረግ ዋይፋይ 10 ሜጋባይት ዋይፋይ በነጻ ነው የምንሰጠው። በነጻ አገልግሎቱን በነጻ ነው የምንሰጠው። ይሄንን 10 ሜጋባይት ዋይፋይ በነጻ ስንሰጥ ብዙ ተማሪዎች እንዲጠቀሙ በማለት አልባሌ ቦታ ከሚወሉ ዋይፋይ በሚፈለገው ደረጃ ለሁሉም ሰው ተደራሽ የማድረግ ስራ እየሰራ ነው። ወደ የመንግስት ከመንግስቶች እንደዚህ አይነት ወጣት ማዕከል ላይ ህብረተሰቡ የራሱን ድርሻ ማረቁ ትልቅ ኮንትሪቢሽን አለው አለው ማለት መንግስት ሁሉ ነገር ሊያሟላ ይችላል። እኔም እንዳጋጣሚ ልጆችንም አቃቸዋለሁ እና ፍቅር በጎ አድራጎት የነሰለሞን ሰውኑ ያሉበት እናንተ ያላችሁበት እዚህ አካባቢ በተለይ የወራት ተወላጆች አሜሪካ የሚኖሩ የተሻለ እውቀት አላቸው ለምን ማስባቸው ሰዎች ናቸው። መንግስት ማሟላት በመንግስት አቅም ማሟላት የማይችለውን ነገር እነሱ ኮንትሪቢዩት ካረጉት የራሱ የህዝብኝነት ስሜት ይሰማዋል ማለት ነው። ማለት ሊቋረጥም የሚችል ነገር አለ የኔ ነው ብሎም ያስባል ወጣት ማለት ይህ ማለት ምንድነው? አሁን ይህን የሚያክል ዲጂታል ላይብረሪ በቁሳቁስ አሟልተዋል፣ መጽሐፍም ይመጡዋል፣ ኮምፒውተሮችም ይመጡዋል። እና ያንን መንግስት ማሟላት የማይችለውን በዚህ በአካባቢ ማህበረሰብ ማሟላቱ የራሴ ነው እንዲል ያደረጉ። ስሜ እርሜላ አስፋው ይባላል። የምማረው ኪያሚድ ኮሌጅ ነው፣ ፋርማሲ ዲፓርትመንት ማለት ነው። እና አብዛኛው ጊዜ እዚህ የምመጣው እረፍት በሆነ ሰዓት ነው፣ ክላስ በሌለኝ ሰዓት ማለት ነው። እና እዚህ የምናገኘው አክሰስ በጣም አሪፍ ነው። አንደኛ ወጪ አለመኖሩ የምንቀመጥበት ቦታ፣ ሁለተኛ ብዙ መጽሐፍቶች አሉ። አብዛኛው ጊዜ የምጠቀመው በሞጅል ነው እዛ በምንማርበት ማለት ነው። የሆነ ሰላማዊ መሆኑ ጸጥታ መኖሩ ምናምን በጣም አሪፍ ነው። ሁለተኛ ነገር ደግሞ የዋይፋይ አገልግሎት መኖሩ አሳይመንት ስንሰራ ምናምን ዳውንሎድ እያደረግን ምናምን እንድንጠቀም በጣም አሪፍ ነው እና ብዙ ነገሩ በጣም ይመቻል። አብዛኛው ጊዜ ላይብረሪ ያለው ክላስ ትምህርት ቤት አካባቢ ትምህርት ቤት ውስጥ ነው ያለው እና ከዛ ውጪ ብዙም አይገኝም እንደዚህ አይነት ላይብረሪ። በጣም ስፔሻል ነው እኔ ካየሁት ሁላ ማለት ነው። እና ብዙ ሰው እንጠቁማለን እኛም እዚህ መጥተው እንዲያነቡ ምናምን እና ያው በጣም ተስማምቶናል። አሁን ደግሞ ኤሮቢክስ እና ጂም የምናሰለጥንበትን እና ወጣቱን ባለበት እንድናይ እየሄድን ነው። እንዴት ናችሁ? ይህ የምታዩት እንግዲህ የ04 ወጣት ማዕከል ጂም ቤት ነው። ወጣቶቻችን በተቻለ ሰዓት በሰዓት ተከፋፍሎ ነው ከ8 እስከ 2 ሰዓት ነው ትሬኒንግ የሚያደርጉት። ከ8 እስከ 2 ባለበት ኮንዲሽን ወጣቱ በሚታዩት መልኩ አሁን የሰዓት እንትን ነው ከስራ የሚወጡት ሰዓቶች ቀይረው በኋላ ይገባሉ። አሁን ያለው ወጣት በዚህ መልኩ ተሳትፎ እያደረገ ነው። ወጣቶች በአካል በስነ ልቦናና አጠቃላይ ስፖርት ራሳቸው መገንባት አለባቸው። በመልካም ስነ ምግባርና በስፖርት ታንጽ ወጣት ደግሞ ለከተማችንም ለሀገራችንም ለሀገራችን ለክልላችን የተሻለ ብቁ ዜጋ ይሆናሉ ማለት ነው። ይሄን ወጣት ማዕከል ጂም ስም ሲከፈትም አላማው ይሄ ነው። ይሄን የተሻለ ወጣት በስነ ልቦና በአእምሮ እና በአካሉ የዳበረ ወጣት ለሁለንተናዊ ልማት እና እድገት የራሱን አስተዋጽኦ ያደርጋል። ወጣት ከስፖርት ጋር ወጣት ከጤና ጋር የተያዘ ስለሆነ ወጣት ማዕከላችን ከስብዕና መገንቢያ ጋር የተያዘ ስለሆነ ኖርማሊ እንደዚህ በስብዕና የተገነባ ወጣት ለማፍራት ወጣቶቻችን አመለካከታቸው ጥሩ ለማድረግ ስፖርት አካላቸውን ማዳበር አለባቸው። ጤናማ ወጣት ለመፍጠር በሚል ኮንዲሽን ወጣት ማዕከላችን በዚህ መልኩ የወጣት ማዕከል ጂሙን አዘጋጅቶ እየሰሩ የሚገኙበት ያለበት ሁኔታ ነው ያለው።
ይህ የምታዩት ወጣት ማከል ሁለተኛ ወጣት ማከል ነው። ቀደም ካያችሁት የ04 ወጣት ማከል ሁለተኛ ከተማችን ለሚገኝ ግዙፍ ወጣት ማከል ነው። ከበተለምዶ ስላሴ ቤተክርስቲያን ጀርባ የሚገኝ ነው። ስሙም የ06 ወጣት ማከል ወይም ደግሞ ሜርስቶ ወጣት ማከል ይባላል። በዚህ ወጣት ማከል ውስጥ የሚሰጡ አገልግሎቶች 5 ፓኬጅ ናቸው። የመጀመሪያው በር ላይ ስገቡ ያያችሁት ካፍቴሪያ አገልግሎት ይሰጣል። ዲጂታል ላይብረሪ አልተጀመረም፣ ግን በሃርድ ኮፒ ላይብረሪ ከጀርባ ይታያቸዋል። እዚህ ላይ የከፍተ ወጣቶች ጥምረት ቢሮአቸው ነው፣ የስራ አስኪያጅም ቢሮ ነው። የስነ ተዋልዶ ማማከር አገልግሎት፣ በስነ ተዋልዶ ማማከር አገልግሎት ውስጥ ኤችአይቪ ምርመራ፣ የደም ግፊት ምርመራ፣ የወሊድ መቆጣጠሪያ ምርመራ ይሰጣል። ከጀርባ ደግሞ የምታዩት የቴኳንዶ ማሰልጠኛ ቦታ ነው። እንደምታዩት አውትዶር ጌም መረብ ኳስ፣ ይህን የሚያክል ወጣት መቼም ከተማ ውስጥ አቅፎ ይዟል ማለት ነው። በጣም ግዙፍ ቁጥር ያለው ወጣት ነው የያዘው። ይህ ወጣት ማዕከል ለረጅም ዓመታት ተዘግቶ ነበር የቆየው። አሁን ከተማ አስተዳደሩ ወደ ሪጂዮፖሊታነት ካደገ በኋላ ባለፉት አንድ ዓመት ከምናምን የተከፈተ ወጣት ማዕከል ነው። ይህን ወጣት ማዕከል እንደዚህ ፉሉ ያደረጉት 3 ድርጅቶች ናቸው። የመጀመሪያው የሳይንስና ኢኖቬሽን ቢሮ ይባላል። የክልሉ እና ከፍታ ወጣቶች ጥምረት አምረፍ ሄልዝ አፍሪካ ናቸው ይህንን ውብ ያደረጉት የሚል ጥቅል ሀሳብ ለመስጠት ነው። እያንዳንዱን ክፍሎች እናያቸዋለን ማለት ነው። ያው 04 ወጣት ማዕከል በነበረን ቆይታ የላይብራሪ አገልግሎቱን ስላየን አሁን በቀጣይ የምናየው ሁለቱን ይሆናል። የመረብ ኳስ መጫወቻው ፊት ለፊት አለ፣ ካፍቴሪያ አለ። የወሊድ እና የስነ ተዋልዶ ጋር በተያያዘ ኤችአይቪ ምርመራና አጠቃላይ ወጣቶች ጤናቸውን የሚጠብቁበትን ቦታ የምናይ ይሆናል። ተከተሉ። ይህ የምታዩት ክፍል የስነ ተዋልዶ ማማከር አገልግሎት የሚሰጥበት ቦታ ነው። በነፃ ነው የምንሰጠው አገልግሎቶችን። በዚህ የስነ ተዋልዶ ማማከር አገልግሎት ውስጥ የሚሰጡት የደም ግፊት ጋር በተያያዘ ኤችአይቪ በነፃ ምርመራ እናደርጋለን። ከወሊድ መቆጣጠሪያ ክኒኖች አጠቃቀም እና ከሴቶች ጤና አጠባበቅ አጠቃላይ አገልግሎቶችን እንሰጣለን። ይሄ የምታዩት የመቀበያው ሩሙ ነው። መጀመሪያ እንደመጡ ወጣቶች የምንቀበልበት ሩሙ ይሆናል። የራሱ ባለሙያ አለው፣ ራሱን የቻለ ባለሙያ አለው። ባለሙያው ስታንድ ባይ ሆኖ ልክ እንደ መንግስት ጤና ተቋማት ስራውን ይሰጣል። ወደ ውስጥ እየገባን የምናያቸው ይሆናል ማለት ነው። በዚህ ስነ ተዋልዶ ጤና ማማከር አገልግሎት ወጣት ማዕከል በሚሰጠው አገልግሎት ውስጥ የባለሙያ ምደባ አለ። በባለሙያ ምደባ መሰረት እህታችን ሲስተር ረዴት ትባላለች። ሲስተር ረዴት እንኳን በደህና ቆይሽን። ወጣቶች ስነ ተዋልዶ ጤና አገልግሎት የሚሰጥበት ነው። ከዛም ባለፈ ደግሞ በአሮን ስትራቴጂ የአዶለሰንት ኒውትሪሽን እና ነን ኮሚኒኬቲቭ ጨምረን ለመስራት እየሞከር ነው። የሰርቪሱ በአብዛኛው እንደተባለው ስነ ተዋልዶ ጤና ላይ ነው። የቤተሰብ እቅድ አገልግሎት፣ የኤች አይ ቪ ኤድስ ምርመራ፣ የአባላዘር ዘር በሽታ ምርመራ እንዲሁም ደግሞ በፆታዊ ጥቃት ከዛ ሰርቫይቭ ካረጉ ወጣቶች የሚሰጡ አጠቃላይ አገልግሎቶችን ይይዛል። አገልግሎት ከተጀመረ 3 ወሩ ነው ገና። ስለዚህ ለማልመድ እየሞከር ነው። እንደዛ መሆኑ ግን እዚህ አካባቢ ላይ ያሉ ተፈናቃዮች አሉ፣ ለእነሱ ጥሩ አክሰስ ሆኖላቸዋል። እንዲሁም ደግሞ ወጣቱ ከጊዜ ወደ ጊዜ እየለመደ አሁን ክላንቶቻችን እየጨመሩ ይሄዱ። እሺ ሲስተር እናመሰግናለን። ወጣት የነገ ሀገር ተረካቢ ብቻ ሳይሆን የዛሬው ባለቤት ነው ብለን ነው የምናምነው። በከተማ አስተዳደር ደረጃ 6 ወጣት ማዕከል ነው ያለው። ሁለቱ ጫጫና ቀይት ወጣት ማዕከል ላይ እየሰሩ አይደለም። አሁን በኤግዚስቲንግ ላይ ለሌላ አገልግሎት እየዋል ነው፣ ግን ወደ ማዕቀፉ እናስገባቸዋለን። 4ቱ ግን አክቲቭሊ ወጣቶች የሚውሉበት ቦታ ነው ማለት ነው። ወጣቶች ደግሞ የሚውሉበት ስፍራ ከሌላቸው ለተለያዩ ሱሶች የመጋለጥ ለኔጌቲቭ ሆነ ፖለቲካል ፋይዳ የመጋለጥ ችግር ስላለ ክሪቲካል የሆነ ምክንያታዊ የሆነ ወጣት ለመፍጠር እንደዚህ አይነት ምቹ የሆነ ስፍራ መገንባት አለብን። ያው የጊዜ ጉዳይ ነው ሁለቱን ያላየንበት ምክንያት። ነገር ግን 4ቱ አክቲቭሊ እየሰሩ ነው። ነገር ግን ከተማ አስተዳደሩ ከሪጂዮፖሊታን ከመዋቀሩ በፊት እነዚህ እና የ02 ወጣት ማዕከል ዝግ ነበሩ። አሁን የምታዩት ወጣት ማዕከል የአንድ ዓመት ከምናምን ቆይታ ነው ያለው ማለት ነው። ስለዚህ ከተማ አስተዳደሩ ወደፊት የሚሰራው ማስፋፋት፣ እንደዚህ አይነት ወጣት ማዕከሎችን በርካታ ቦታ ላይ ማስፋፋት እንሰራለን። ከግንባታ ከማደስ አጠቃላይ ወጣት ማዕከሎች ላይ የማስፋፋት ስራ እንሰራለን ማለት ነው። በተጀመረው ግለት እናሰፋለን የሚለውን ነገር ሁለተኛ፣ በቁሳቁስ ከተማ አስተዳደሩ በበጀት ብቻ ሊደግፈው አይችልም። ከተለያዩ ተራድኦ ድርጅቶች ጋር እየተነጋገርን ፕሮጀክት እየቀረጽን እንደነ አምረፍ ተስፋ ብርሃን ሌሎችም ከነሱ ጋር በመሆን ቁሳቁሶችን እናሟላለን ማለት ነው። ስለዚህ
تكل وطات سمنا مغنبيا ماكل لي اند ممريا وطاتنا سبورت ممريا اند كتما استرادرم بركاتا سراوچ يسرانو انزين سراوچ دمو اغولته اسكتلن يمنيربت منغدي نورال معناته سمي تدلا شنافي بلال يا نيا لافينت بدبر برهان است يتقوقوام يوطاتوش تمرات الله يا ذا ليدر ني يوطات ماكروش منور لوطاتو طقم منورو منم ما يتايق نغير لو مالت زرفه بزو طقموچ አሉት አንደኛ ከምንምና ከምንም በላይ ሰዎች የማይታወቁ ሰዎች የሚገናኙበት ነው የትምርት ቤት ነው ብዙ ነገሮችን ምንማርበት አንዱ ካንዱ ሼር የሚያረጋበት ያለውን ክህሎት ደግሞ የሚያወጣበት ሌላው ቢቀር ጭንቅላቱን ሪፍሬሽ አርጉ ሜድበት ቦታ ነው በዛ ላይ ደግሞ አንድ ወጣት ማከል በሚይዛቸው የራሱ የሆነ ፓኬጆች አሉት በርካታ ፓኬጆች ይሄ ደግሞ የተሻለ በርካታ ፓኬጆችን አሟልቷል የሰነት ዋልዶ ጤና አገልግሎት ይሰጣል የስፖርት ማዘውተሪያዎች አሉት ጂም አለው ላይብራሪ በርካታ አገልግሎቶችን እየሰጠ ስለሆነ በዚህ ነገሮች ወጣቶች ተጠቃሚ ናቸው ማለት አቤል ተከረባላለኝ እዚህ ግቢ ወጣት ማከል ተጠቃሚ ነኝ ይሄ ግቢ አሁን እንደምታዩት በ 50 በመቶ የሚቆጠር ወጣት ያለበት ነው ሌላ ቦታ ብትሄጂ በጣም ሃይ የሆነ ነገር ታወጫለሽ በጣም ውድ የሆነ ነገር እዚህ ግቢ ግን ያው ቀለል ባለ ነገር ግዜሽን ታሳልፊያለሽ ቀለል ባለ ነገር ተጠቅመሽ ተዝናንተሽ ተጫውተሽ ምን ብለሽ ትሄጃለሽ እዚህ ግቢ ሰጥ በቂ ስራ ሰርቷል ማለት በአንችልም በከተማ አስተዳደር ደረጃ ከወሰርሽው ከ70% በላይ የሚሆነው ህዝብ ወጣት ነው ካጣቃለ ህዝቡ ከ700 የሚሆነው ወጣት ነው ወጣቱ ደግሞ ሙያ ያስፈልጋል መዝናኛ ያስፈልጋል በቂ ስራ ሰርተናል ባንንም ጥሩ ጅምሮች ግን አሉ እነዛን ጅምሮች ማስቀጠል ይጠበቅብናል የሚለውን ነገር ማንሳት ፈልጋለሁ ግን እንዳልሽው ወጣቱ ትኩሳይን ነው ወጣቱ ሁሉ ነገራችን ነው ከተማ አስተዳደሩ ግን ከኩር ከንቲቦቻችን ጀምሮ በፓርቲያችንም ቅድሚያ ለወጣት ሰጥተን ነው እንሰራው ነው የሚሉት ቁጥር አንድ አጀንዳችንም ለከተማ አስተዳደር ደረጃ የተያዘው ወጣቶች ላይ እንስራ ወጣቶች ስራ አድል ላይ እንስራ ወጣቶች መዝናኛ ላይ እንስራ ወጣት ማዕከላት ላይ እንስራ ወጣት ስብና መገንቢያ ላይ እንስራ የሚለው እንደ አጀንዳ የተያዘ ነው ስለዚህ ጅምሮች አሉ ወጣት ስብና መገንቢያ ላይ እነዛን ጅምሮች ግን ማስቀጠል ይጠበቅብናል ለዚህ ደግሞ ተራድኦ ድርጅቶችም የመንግስት ተቋማትም ፓርቲያችንም ሁሉ ተጋግዘን እንሰራለን የሚል ጥቅል ሐሳብ ነው ያለ ነገር ግን አሁን የተጀመሩትን ማበረታታት ከልትፊት ማድረግ ተገቢ ነው ሪኮግኒሽን መስጠት ተገቢ ነው ከተማ ወደ ሪጂዮፖሊታነት ካደገ በኋላ ሶስት ወጣት ማከል መከፈት ማለት ትልቅ ነገር ነው ሶስት ወጣት መዋያ አግኝተሻል ማለት ነው ከጠቅላላ ካየነው ህዝብ ደግሞ ከ10000 በላይ የሚሆነው 04 ወጣት ማከል ላይ በድግግሞሽ ይገባል ቀድም ያያችሁት ነው ማለት ነው የስነቱ አልዶ አገልግሎት ያገኛል ላይብራሪ አገልግሎት ያገኛል ካፍቴሪያ ጂም ኤሮቢክስ አጠቃላይ ኢንዶር አውትዶር ዶር ጌምስ ለሚያገኝ ያንን ካልቲቬት አድርገን እንጠቀማለን ነው በከተማ ደረጃ ከ20ሺ እስከ 30ሺ ወጣቶች ነው ወጣት ማከል የሚጠቀሙት ወጣት ማከልን ማስተዋወቅ ስራ መስራት አለብን በቂም ነው ባንንም ግን የተጀመሩትን ማስቀጠል አለብን ነው የኔ ጥቅላሳ አሚኮን በመጀመሪያ ደረጃ ማመስገን ፈልጋለሁ የብርሃን አምባ በሚል ፕሮግራም ከተማ አስተዳደራችን የሚሰሩ ስራዎችን እየሸጠልን ነው ከተማ አስተዳደራችንም እያስተዋወቀልን ነው በትልቁ በያስባለሁ ለዚህ ደግሞ ከተማ አስተዳደሩ ማመስገን ፈልጋለሁ ከከንቲቦቻችን ጀምሮ ያለውን እንደ ከተማ አስተዳደር ያያያችሁት ወጣት ማከሎች እንግዲህ ባቅማችን እንደ ወጣትና ስፖርት መምሪያ ካልቲቬት ለማድረግ ለመገንባት በቁሳቁስ ለማሟላት ጥራታችን አጠናክረን እንቀጥላለን ነገም ለወጣቶች ተመረጭ ቦታ በከተማ አስተዳደሩ ስም እንፈጥራለን ለሰጣችሁን ጊዜ በጣም እናመሰግናለን ፕሮግራማችን የተከታተላችሁትን ይመስል ነበር ክብሯትና ክብሯን ጥሩ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን በተለይ ወጣቶቹ አልባሌ ቦታዎች ላይ እንዳያሳልፉ ራሳቸውን በስነልቦና እንዲሁም ደግሞ በአካላዊ እንቅስቃሴዎችን ጭምር ማጎልበትና ማጠናከር የሚችሉባቸው አማራጮች መስፋት ሲችሉ አምራች ዜጋ ማፍራት ይቻላል ይህንን ታሳቢና ታላሚ በማድረግም የደብረ ብርሃን ከተማ አስተዳደር ስራዎችን እየሰራ እንደሚገኝ በዝግጅታችን ተመልክተናል ማለት ነው ላብሮነታችሁ በድጋሚ እናመሰግናለን በሚቀጥለው ሳምንት በሌላ ዝግጅት የምንጠብቃችሁን የሚሆነው ኤልያስ ፈጠነ ፕሮግራሙን ያስተዋውቀው አብሪያችሁ ቆይታ አድርጋለሁ ገንዘብ ታደሰ ፕሮግራሙን አዘጋጅታ ወደናንተ አድርሳለች መላኩ ለማሊ ደግሞ በካሜራው በኩል ከኛ ጋር ነበር ሳምንታችሁ ጥሩ ይሁን ጤና ይስጥልን